ሰላም ሰላም የአቢሲኒያ ቲቪ ተከታታዮች እንደምን ሰነበታችሁ? ላይክ ሼር እና ሰብስክራይብ በማድረግ የአቢሲኒያ ቲቪ ቤተሰብ እንድትሆኑ እንጋብዛችሁ። ዳግላስ ጆንሰን በቅጠል ትሙ በዘሮክ ተብሎ የሚጠራውን የተወለደው እንደ አውሮፓውያን አቆጣጠር ግንቦት 1972 የተወለደው ሲሆን የሚጠራው አሜሪካ ካናዳዊ ነው። ተዋናይ፣ አምራች፣ ነጋዴ፣ ጡረታ የወጡ ባለሙያ እና የቀድሞ የአሜሪካ እግር ኳስ ተጫዋች ነው። የተዛካ ስራ ከመከታተሎ በፊት ለ8 ዓመታት የዓለም ዋንጫን ውድድር WWF አሁን WWE ታግሏል። የእሱ ፊልሞች በሰሜን አሜሪካ ከ3.5 ቢሊዮን ዶላር በላይ እና በዓለማችን ዙሪያ ከ10.5 ቢሊዮን ዶላር በላይ ደርሰዋል። እስከ ዛሬ ድረስ በማንኛውም ጊዜ ከታዩት ከፍተኛ ተዋናዮች መካከል አንዱ ነው። ጆንሰን በማያሚ ዩኒቨርሲቲ የኮሌጅ እግር ኳስ ተጫዋች ሲሆን እንደ አውሮፓውያኑ አቆጣጠር በ1991 በብሔራዊ ቻምፒዮና የተሸነፈበትን ኮሌጅ ነበር። እሱ በመጀመሪያ በእግር ኳስ በሙያ መስክ የመሰማራትና የ1995 ኤንኤፍኤል ረቂቅ ውስጥ ገባ። በዚህ ምክንያት ከካናዳ እግር ኳስ ሊግ CFL ካሊጋ ማህተሞች ጋር ተፈራርሟል። ነገር ግን በአንደኛው ወቅት አጋማሽ ክብሩን ተቆራርጧል። ከትንሽ ጊዜ በኋላ እንደ የሙያ ትግል ስልጠና ጀመረ። እንደ አውሮፓውያን በ1996 ጆንሰን ከWWF ጋር ውል በመፈጸም በኩባንያው ታሪክ ውስጥ የሮክ ጆንሰን ልጅ እና የፒተር ማይቪ የልጅ ልጅ እንደመሆኑ በኩባንያው ታሪክ ውስጥ የመጀመሪያ የሶስተኛ ትውልድ ተጋጣሚ ሆኗል። ያ ማለት ሶስተኛ ጊዜ በተከታታይ ትውልዶችን ያጫወተ ቤተሰብ ሆኗል። በቀጣይ እንደ አውሮፓውያን በ1998 የመጀመሪያዎቹ WWF ቻምፒዮና አሸነፈ። እንደ አውሮፓውያን አቆጣጠር በ1990ዎቹ እና በ2000ዎቹ መጀመሪያ በኩባንያውን ስራ ውስጥ ወደ ነበረው ዌስቲራ ድርጅት በኩባንያው የንግድ ስራ ውስጥ እንዲገባ አግዞታል። እንደ አውሮፓውያን በ2004 እርሱ የወጣለት ሙያ ለመከታተል ከWWE ወጣ። እንደ አውሮፓውያን አቆጣጠር ከ2013 ድረስ የትርፍ ሰዓት አፈጻጸም እንደ አውሮፓውያን 2011 በ2004 እንደ አውሮፓውያን አቆጣጠር እርሱም የተዋጣለት ሙያ ለመከታተል ከWWE ወጣ። እንደ አውሮፓውያን አቆጣጠር በ2013 ተመልሷል። ከዚያ ጊዜ ጀምሮ እስከ 2019 ሙሉ በሙሉ ጡረታ እስከሚወጣ ጊዜ ድረስ ታይቷል። ከታዩት ታላላቅ የባለሙያዎች የጋላጭነቶች እና ከሁለቱም ታላላቅ የተጋድሎዎች መካከል እንዲሁም ሆኖ የተጠረጠረው ጆንሰን እጅግ በጣም የተገዛውን የባለሙያዎች የትዕይንት ክፍያ የትዕይንቶች መካከል አንዱ ነበር። 2 የፍላጎት የቴሌቪዥን ጥሪ እና ስማክዳውን፣ 2 ጊዜ ኢንተርኮንቲኔንታል ሻምፒዮን፣ 5 ጊዜ ሊያ ቡድን ሻምፒዮና እና የ10 ጊዜ የዓለም ሻምፒዮና በመሆን በርካታ ሻምፒዮኖች አሸንፏል። እሱ ደግሞ የሮያል ራምብል ግጥሚያ አሸናፊ የWWE 6ኛ የሶስትዮሽ ሻምፒዮን ነበር። ጆንሰን እንደ አውሮፓውያን በስኮርፒዮ ኪንግ ውስጥ የጀመረው የፊልም ሚናቸውን የያዙ መጀመሪያ ፊልም ዘ ማሚ ሪተርንስ የሚል እዛ ዳይሬክተር ባይ ስቴፈን ሳመር የሚባል ዳይሬክተር ካስት የተደረጉት ደግሞ በርናንድ ፍሬዛስ፣ ሪቻርድ ዌልስ፣ ጆን ሃናንስ፣ አሞን ቦስሎ፣ ኦደር ፌር ን ፓርክ ቢሬሻ እና የመጨረሻውን ድዋይን ጆንሰን ማለት ነው። ለሁለተኛ ጊዜ ፊልም የሰራው ዘ ስኮርፒዮ ኪንግ የሚለው በ2002 በቾክ ሩሴል ዳይሬክት የተደረገው ካስት የተደረጉት ደግሞ ድዋይን ጆንሰን እና ሌሎች። ከዛ በኋላ ዶም የሚል በ2005 ዳይሬክት የተደረገው በአንድሬ ባቱዋክ፣ በ2006 ሳውዝላንድ ቴረስ የሚል በመሪ ተዋናይነት ሰርቷል። እንዲሁም በቀጣይ ዓመት በ2007 ዘ ጌም ፕላን የሚል ዳይሬክት የተደረገው ደግሞ በአንዲ ፊክመን ነው። እንዲሁም በ2008 ጌት ስማርት የሚለው ዳይሬክት የተደረገው በፒተር ሴጋል ነው። የተጻፈው በነቶም ጄ አስቴል ነው። ከዛ በኋላ ሬድ ቱ ዊች ማውንቴን የሚል በ2009 ታይቶለታል። እንዲሁም ፕላኔት 51 የሚል 2009 ተሰርቶለታል። በ2010 ቶዝ ፌርስ
የሚል ፊልም አዘጋጅቶ ለእይታ አብቅቷል። ዳይሬክት የተደረገው ደግሞ በሚካኤል ሌምቤርግ። በ2010 ሌላኛው ፊልም ደግሞ ዘ አዘር ጋይስ የሚል ዳይሬክት የተደረገው በአብዳን ኤምሲኬ ሲሆን እዛ ካስት ተደርጓል። በ2010 ደግሞ ፋስተር የሚል ዳይሬክት የተደረገው በጆርጅ ኬዝማን ጂኒየር ነው። እንዲሁም በ2011 ፋስት ፋይቭ የፌስት ኤንድ ፌሪየስ ተከታታይ ፊልሞች ተካትተዋል ማለት ነው። በ2012 ደግሞ ጆርኒ ቱ ዘ ሚስተር አይዝላንድ የሚል ፊልም ሰርቷል። እንዲሁም በዛኛው ዓመት በ2012 ጂአይ ጆይ ሬታሊሽን የሚል ፊልም ለቋል። እንዲሁም ፋስት ኤንድ ፌሬስ 6 በ2013 ተሰርቶ ለእይታ በቅቷል። በዛኛው ዓመት ደግሞ በ2013 ስኒች የሚል በመሪ ተዋናይነት ሰርቷል። እዛ ላይ ፔን ኤንድ ጌን የሚል እዛ ላይም ተሳትፏል። በ2014 ላይ ደግሞ ዳይሬክት የተደረገው በብሪት ራዝነር ሆኖ ሄርኩለስ የሚል ምርጥ ፊልም ሰርቷል። በ2015 ሳን አንድሪያስ የሚል ዳይሬክት የተደረገው በብራድ ፔይተን ነው። በዛኛው አመት በ2015 ፋስት ኤንድ ፌሪየስ 7 ሰርቷል። ዳይሬክት የተደረገው በጄምስ ዋን ሲሆን የተጻፈው በክሪስ ሞርጋን ነው። በ2016 ደግሞ ሴንትራል ኢንተሊጀንስ የሚል ዳይሬክት የተደረገው በራውስ ማርሻል ተንደር ሆነው ተዋናዮቹ ኬቨን ሃርት እና እሱን በመሪ ተዋናይነት ተውነውበታል። በ2016 ሞዋና የሚል አኒሜሽን ፊልም ሰርቷል። እንዲሁም በ2017 ፋስት ኤንድ ፌሪየስ 8 ሰርቷል። እዛ ዳይሬክት የተደረገው በኤፍ ጋሪ ነው። በዛኛው አመት በ2017 ቤዎች ሚል በመሪ ተዋናይነት ሰርቷል። እዛ ላይ እንዲሁም ሞና ሲንጋሌውን የሚል የአኒሜሽን የሞና የመጀመሪያው ሁለተኛ ፓርት ሞና ሲንጋሌውን የሚል በ2016 ለቋል። ዳይሬክት የተደረገው በሮንስ ኤሌመንት ዶን እና ዶን ሃል ነው። በ2017 ደግሞ ጁማንጂ ዌልከም ቱ ዘ ጃንግል የሚል ዳይሬክት የተደረገው በጄክ ካስዳን ሆኖ በመሪ ተዋናይነት እዛ ላይ ከሌሎች አክተሮች ጋር ሰርቷል። እንዲሁም በ2018 ዳይሬክት የተደረገው በብራድ ፔቶን ሲሆን ራምፔጅ የሚል አሪፍ ፊልም ሰርቷል። እንዲሁም በ2018 በዛኛው ስካይ ስክራፐር የሚል አሪፍ ፊልም ሰርቷል። እንዲሁም በ2019 ፋይቲንግ ዊዝ ማይ ፋሚሊ የሚል ዳይሬክት የተደረገው በስቴፈን መርቻንት ነው። በዛኛው አመት በ2019 ፋስት ኤንድ ፌሪየስ ሆብስ ኤንድ ሻው የሚል ዳይሬክት የተደረገው በዴቪድ ሌች ነው። በዛኛው አመት ደግሞ ጁማንጂ ዘ ኔክስት ሌቨል ኦር ጁማንጂ ፓርት 2 ለቆታል። ዳይሬክት የተደረገው በጄ ካስዳን ነው። ስለነበረን ቆይታ እናመሰግናለን። ላይክ፣ ሼር፣ ሰብስክራይብ በማድረግ የአቢሲኒያ ቲቪ ቤተሰብ ሊሆኑ ይችላሉ። ሌሎችም እንዲደርሳቸው ሼር በማድረግ ያካፍሉ።